በጌታ በኢየሱስ በዚህ ዓመት በክብር የመብረር ህይወት ባንተ ይሄ ቃል ይህ የዓመቱ አዋጅ ቃል ባንተ ህይወት ላይ አካል ይይዛል። በጌታ በኢየሱስ መፈታት የሚናገረው የሚጠበቀው መሲህ ምን አለ? መሲሁ ተገለጠ። ለታሰሩ ሁሉ ምን ይነገራቸዋል? እስረኛ የሆነ ሰው ሁሉ ዛሬ በጆሮ ይሄ ቃል ተፈጸመ። በልጅ በኢየሱስ ክርስቶስ ከፍ ያደረከን፣ ከፍጥረት ሁሉ በላይ ከፍ ያደረከን፣ በመገለጥ ከፍ ስለምታደርገን እናመሰግንሃለን። የክብርና የምስጋናን ዘውድ ተጭኖ በአብ ቀኝ ስላለ ስሙ ከስም ሁሉ በላይ ስለሆነ ሃሌሉያ። በምስጋና በስም በክብር እግዚአብሔር ከፍ ከፍ ያደርጋል። Because he is already lifted high. ከስም ሁሉ በላይ ያለውን ምን ይዟል? ስም ይዟል። ወገኖቼ የምስጋናንና የክብርን ዘውድ ተጭኖ በግርማው ቀኝ ተቀምጧል። እናንተ በእርሱ ኪዳን በእርሱ ሆናችሁ በዚህ ዓመት በመገለጥ እውነት ያስታውቅ ዘንድ ከፍ ያደርጋል። በንስር ክንፍ እንደተሸከመ እንዲሁ ከፍ ያደርጋል። እግዚአብሔር ከፍ ያደርጋል። ከፍ ያደርግሃል። ከፍ ያደርግሃል። ከፍ ትላለ። ከፍ ትላለ። በላይክ ላይ ስሙን ይገልጣል። በላይክ ላይ ክብሩን ይገልጣል። በላይክ ላይ ኃይሉን ይገልጣል። በላይክ ላይ ሞገሱን ይገልጣል። ሃሌሉያ። ሃሌሉያ። ሊሆን ያለውን ሳስብ ልቤ በደስታ ይዘላል። አሜን። በእምነት አይኖቼ ሳይ ልቤ በደስታ ይዘላል። ደስታ ኃይል ነው። ደስታ ኃይል ነው። ኃይል ይሆንላችኋል። ኃይል ይሆንላችኋል። ኃይል ይሆንላችኋል። ኃይል ይሆንላችኋል። ሃሌሉያ። አሜን። ቀንዴ ከፍ ከፍ አለ። ቀንዴ ከፍ ከፍ አለ። ቀንዴ ከፍ ከፍ አለ። ቀንዴ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈ። ቀንዴ ከፍ ከፍ አለ።
ወገኖቼ ቀንዳቹ ከፍ ሲል አፋቹ በድፍረት ይናገራል። አሜን። ምላሳቹ በድፍረት ይመሰክራል። አሜን። ስትናገሩ አትሸማቀቁ። አሜን። አትፈሩ። አሜን። ኢየሱስ ጌታ ነው። አሜን። ቀንዴ ምን አለ? ከፍ ከፍ አለ። እግዚአብሔር ቀንድህን ከፍ ሲያረገው ያደረገ ያለው መንግስትህን ያጸና ነው። ኃይልህን ያጸና ነው። ጉልበትህን ስልጣንህን ያጸና ነው። እጃችሁን ከፍ አድርጉና ቀንዴ ከፍ ከፍ አለ። ደግማችሁ ደግማችሁ ስለ ከፍታ ዛሬ ወደ እርሱ እንደምትሄዱ ነው መነግራችሁ። ወደ እርሱ ትሄዳላችሁ። ወደ እርሱ ትሄዳላችሁ። ወደ እርሱ ትሄዳላችሁ። አሜን። ወደ እርሱ ትሄዳላችሁ። አሜን። ወደ እርሱ ትሄዳላችሁ። አሜን። መጽሐፍ እንዲህ ይላል፣ እግዚአብሔር የናዝሬቱ ኢየሱስን በግርማው ቀኝ ከፍ ከፍ አደረገው ይላል። ምን አደረገው? ከፍ ከፍ ማለት ኖርማል ከፍ ከፍ አይደለም ማለት ነው። ከፍ ከፍ ሚል ቃል ከሰማ በምስጋና በስም በክብር አሜን አሜን። ሐዋርያት ሥራ ስታነቡ ምን ይላል? ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 35 አካባቢ ላይ ምንድን ነው የሚለው? እግዚአብሔር የናዝሬቱ ኢየሱስን በግርማው ቀኝ ከፍ ከፍ አደረገው። 35 እስኪ 35 በእግዚአብሔር ቀኝ ከፍ ከፍ ብሏልና ስለዚህ በእግዚአብሔር ቀኝ ምን ብሏል? ከፍ ከፍ ብሏል። ከፍ ከፍ ብሏልና የእግዚአብሔር የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ የእናንተ አሁን የምታዩትንና የምትሰሙትን አፈሰሰ። ኢየሱስ ከፍ በማለቱ መንፈስ ቅዱስን መቀበል ቻለ አይደለም? ከዛ በኋላ ያንኑ ከፍታ ፈሰሰል። በዚህ አመት ከፍ ትላላችሁ። አሜን። የመጨረሻውን ኃይል ትይዛላችሁ። አሜን። እመኑኝ፣ በዚህ አመት ከፍ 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 ትላላችሁ። አሜን። የንስር አንዱ ባህሪው ምን ማለት ነው? ከፍ። ንስር በባህሪው ከፍ ይላል፣ ከፍታ ላይ ነው። ቤቱን እንኳን የሚሰራው የት ነው? እንትን ላይ ነው፣ ከተራራው ግርጌ እንደዚህ ጫፍ አይሰራም። ድንገት ተራራ ላይ የወጣን እንኳን እንዳያገኘው የሚሰራው ተራራው ግርጌ ላይ ነው። ቤቱ ከፍ አድርጎ ነው የሚሰራው። ማንም አይመጣም ወደዛ። ምን ይላሉ በሲያጠኑ ንስር አበባይ እባብ ዘንዶ አለ፣ ትልቅ ዘንዶ አለና ምን ያደርገዋል? ይመጣና ንስር አይጣለው ይይዘውና ወደ ላይ ይሄዳል። ልክ ወደ ላይ ሲሄድ እባቡ የማያውቀው አትሞስፌር ውስጥ ይገባል። እባብ መንገዱ በምንድን ነው? በድንጋይ ላይ ነው። ማያውቀው አትሞስፌር ውስጥ ይገባል። ያን ጊዜ እባብ ይሞታል። ኢየሱስ ጌታ ነው። ይኸውልህ ከፍታ ከፍታ ለምን ብቻ አይደለም፣ አንተ ከፍ ለማለት ብቻ ሳይሆን ጠላቶች የማይችሉት አትሞስፌር ውስጥ ትገባል። ጠላቶች የማይቋቋሙት ሌላ ረለም ውስጥ ትገባል። ሌላ ረለም ውስጥ ትገኛለህ። በዚያ መገኘት ምን አይሉም? አይችልም። ልክ
ኢየሱስ ከፍ ሲል ሰይጣን ከሰማይ ቡም ወረደ። አንዱ ከፍ ሲል አንዱ ይወርዳል። ምክንያቱም ከፍ ያለው ከሱ ጋር እዛ መቆየት ምን አይልም አይችል ኦሬዲ ተመቷል። ስለዚህ መውረድ አለበት። አንዱን ከፍ ያረጋል ሌላኛውን ያወርደዋል። በዚህ አመት አሜን። በዚህ አመት ንስር ይዘ ድንጋይ ለድንጋይ ከሄድክ ያንተ ችግር። ንስር ይዘ ማይንድ ልብ ሐሳብ ምንድነው ማለት ያለበት ከፍታ ከፍታ። አሜን። ሐሳብን አታውርደው ታች ከፍታ ከፍታ ከፍታ። ምን አለ እግዚአብሔር? ምስጋና ስም ክብር ከፈጠርኩት አዛብ ሁሉ በላይ እሰጣችኋለሁ ሲል ምስጋና ስም ክብር እሰጣለሁ አላለም። እግዚአብሔር ምስጋናን ክብርን ስምን እሰጣችሁ ዘንድ ምን አረጋችኋለሁ? ከፍ አረጋችኋል። ከፍ ያደርጋል። እግዚአብሔር ከፍ ሲያረግ ያመሰግነዋል፣ ያከብረዋል። መጽሐፍ እንዲላላ የአዛብን ከፍታ ትረግጣለ። ምን ትላለ? ትርጉሙን አስቡት እስኪ። ትረግጣለ ማለት ምን ማለት ነው? የፈለገው ለአንተ የእግር ጫማ ይሆንልሃል። ከፍታቸውን ትይዛል። በየትኛውም አቅጣጫ ልባችሁን ብቻ ነው እምነት እንዲሞላው የሚፈለገው። በየትኛውም አቅጣጫ 2012 ምድሪቱ ልትናወጥ ትችላለች። ሁን ፖለቲካው ሊናወጥ ይችላል። ዝናብ ኃይለኛ ጎርፍ ሊመጣ ይችላል። ነገር ግን አንድ ነገር እናውቃለን፣ እኛ ከደመናው በላይ ከደመናው በላይ ከጎርፉ በላይ። ለምን? እግዚአብሔር አክብሮሃል፣ ከፍ አድርጎሃል። እግዚአብሔር የናዝሬቱን ኢየሱስን በግርማው ቀኝ ምን አረገው? ከፍ ከፍ አደረገ። ከፍ በል ከፍ በል። እስኪ አይነን ጨፍና አስቡ። ችግራችሁ ስለ ትናንት ስለምታስቡ ነው። ስለ ነገ አስቡ። ነገ በቃል ነው ያለው። ቃሉ ደግሞ ወደ አንተ መጥቶልሃል። ነገ በቃል ውስጥ ነው ያለው። ቃሉ ላንተ መጥቶልሃል። እየው እስኪ። ሃሌሉያ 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 ሃሌሉያ። ኤካና ማራባ ማዳካና አካና ማዳካና አካና ማዳካና ባባሪ ኦ አካና ማባባሪ አካና ማባባሪ አካና ማባባሪ Kado balata chele kere papa la diares e kama dagala baba barias. Hallelujah. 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 ዛሬ ላንድ ሰው ከፍታ ይጀምራል። እግዚአብሔር ለኢያሱ እንደዚህ አለ፣ ከሙሴ ጋር እንደነበርኩ ካንተ ጋር እንደሆንኩ የእስራኤል ልጆች እንዲያውቁ ዛሬ በእስራኤል ልጆች ፊት ምን አረጋለሁ? ከፍ ከፍ አረጋለሁ። ከፍ ከፍ አረግ ዘንድ እጀምራለሁ።
ምን አረግ ዘንድ ከፍ ከፍ አደርግ ዘንድ እጀምራል። ዛሬ በልብህ ይጀምራል። ዛሬ በውስጥህ ይጀምራል። በፍጹም ተራሰው እንዳልሆንክ ይገባሃል። ሌላ ትልቅ አጀንዳ ያለ ሰው እንደሆንክ ይገባሃል። ዛሬ ልብህ ከፍ ይላል። ልብህ ከፍ ይላል። ዛሬ ይጀምራል። ዛሬ ይጀምራል። ዛሬ ይጀምራል። እስከዚህ ቀን ድረስ ከፋላልክ ይሆናል። እስከዚህ ቀን ድረስ ሁኔታዎች በሌላ መልክ እየሰሩ ይሆናል። እስከዚህ ቀን ድረስ ስምህን የሚያጠፉ ይኖሩ ይሆናል። እስከዚህ ቀን ድረስ የሚረግሙ የሚያዋርዱ ይኖሩ ይሆናል። ከዚህ ቀን ጀምሮ እግዚአብሔር ከፍ ያረጋሃል። እግዚአብሔር ከፍ ሊያረግክ አንድ ታምራት ነው የሚበቃው። ይጀስት አክት። ይሄ ወርሳ ያልቅ ይጀምርልሃል። በኢየሱስ ስም ይጀምርልሃል። ይሄ ወርሳ ያልቅ ምልክታ ያለ ምልክታ ያለ ምልክታ ያለ ጃቾን ከፋርጉና አንድ ጊዜ ለጠቅላይ ሚኒስትራችን እንጸልያለን። እግዚአብሔር በዚህ ህዝብ ማል ከፍ እንዲያረጋው እንጸልያለን። እግዚአብሔር በመድሪቱ ላይ ከፍ እንዲያረጋው እንጸልያለን። እግዚአብሔር ቀንዱን ከፍ እንዲያረግለት እንጸልያለን። እግዚአብሔር ቀንዱን ከፍ እንዲያረግ ስሙን እየጠራችሁ ጸልዩለት፣ ጸልዩለት፣ ጸልዩለት። ሻካቦራ ባባባ ሳኪያላ ባካራ ባባዴ ማይክ ላፓ ፓራዲ አላ ጀለከሬ ሞኮሎ ባባ ባባ ባሰከሌ ቦ ሜክ ላባ ባባ ባባ ባ ሾኮሎ ቦ ቴከሬ ባካላ ማዶ ኮሎ ቦ ሪቤኔ ሜሌ ቾሎ ኮሮ ቦ ኮሎ ቴቬ ሜላ ካራሲ ዲከሌ ቦ ኮ ሬፓ ማላዲ አላ ከደገ ጀሌ ኮሮ ሪቦ ሚሊ ዲጊኒ ባክራዲ አሎሲ ኤቫኒ ዲጊኒ ቦ ካሪዳ Hallelujah. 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 Amen. Hallelujah. Amen. Gita amlakoy. በኢየሱስ ስም ጠቅላይ ሚኒስትራችን እጅ ከፍ እንድታረገው ለምናለ። አሜን። በከፍታ ምስጋና ስም ክብር አለ። በኢየሱስ ስም እጅ ከሱ ጋር ትሆን። አሜን። በነገር ሁሉ ከፍ አድርገው። አሜን። ከፍ አድርገው። አሜን። የጸጋን ቃል በላዩ እናገራለሁ። ቀንዱ ከፍ ይበል። አሜን። ቀንዱ ከፍ ይበል። አሜን። ቀንዱ ከፍ ይበል። አሜን። ሃሌሉያ። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም ጸልየናል። አሜን። ሃሌሉያ። ትናንትና ስለ ንስር ባህሪ ያስተማርኩ ነበር። የንስር ባህሪ ንስር በመጽሐፍ ቅዱሳችን ላይ እንዴት ነው የተቀመጠው? ንስር በተፈጥሮ ስርዓቱ ምን አይነት ነው? አንድ ነገር ማወቅ ያለባችሁ እግዚአብሔር ራሱን በተለያየ ባህሪ ይገልጣል። ለምሳሌ የይሁዳ አንበሳ ይላል፣ በግ ይላል፣ መንፈስ ቅዱስን እሳት ይለዋል፣ ርግብ ይለዋል። እግዚአብሔር ደግሞ የተገለጠበት አንደኛው ሌላኛው ባህሪ ምንድን ነው? ንስር ነው። ሶ እግዚአብሔር የሌለውን ነገር ለአንተ መስጠት አይችልም። አይችልም ማለት እግዚአብሔር አይችልም አይደለም። እግዚአብሔር ሚሰጥ ግሬስ ነው። ግሬስ ማለት ደግሞ የእግዚአብሔር ምንድነው? ብቃት ነው። አሁን እግዚአብሔር በዚህ አመት ለህዝቡ የሰጠው ግሬስ የንስር ካራክተር ነው። የንስር ባህሪ ነው ያዘው። በንስር ባህሪ እንድትነሱ ነው የሚፈልገው።
የንስርን ካራክተር እንድትይዙ ነው የሚፈልገው። እግዚአብሔር ኖርማል ባለፈው እንደነበረው አይነት የህይወት ስርዓት እንድትኖሩ አይደለም የሚፈልገው። አሁን ሊያካፍላችሁ የሚፈልገው ሊሰጣችሁ የሚፈልገው የጸጋ ህይወት እግዚአብሔር የንስር ባህሪ ነው። ስለዚህ ንስር በባህሪው ምን አይነት ነው ብለን አይተን ነበር። እስኪ ኢዮብ መጽሐፍ ላይ እንመልከተው። ኢዮብ መጽሐፍ ኢዮብ መጽሐፍ ምዕራፍ 39 ከቁጥር 26 ጀምሮ ማየት እንችላለን። እንደዚህ ይላል፣ በውኑ ከጥበብህ የተነሳ ጭልፊት ያንዣብብብሃልን? ወይስ ክንፎቹን ወደ ደቡብ ይዘረጋል? በአፍህ ትእዛዝ ንስር ከፍ ከፍ ይላልን? ሃሌሉያ። ንስር ምን ይላል? ከፍ ከፍ ይላል። የንስር ባህሪ አንዱ ይሄ ነው። ቤቱንስ በአርያም ላይ ያደርጋልን? ንስር በባህሪው ቤቱን የሚሰራው ሸለቆ ውስጥ አይደለም። ንስር በባህሪው ቤቱን የሚሰራው በተራራ ጫፍ ግርጌው ላይ ነው። የንስርን ባህሪ አንድ ሰው ካወቀ ቀጥሎ እኔ በዚህ ዓመት በንስር ካራክተር ነው ምነሳው ካለ ልቡና ሐሳቡ ልክ እንደ ንስሩ ባህሪ አይነት መሆን አለበት። ያንን አይነት ልብ መያዝ አለበት። እበራለው ካልክ እንደ በግ ማሰብ የለብህም። እንደ ሚዳቋ ፈጣን ሯጭ ነኝ ብለህ ማሰብ የለብህም። እበራለው ካልክ እንደሚበር ነው ማሰብ ያለብህ። የመብረር ኔቸር ነው መያዝ ያለብህ። አንድን ነገር ካወቃችሁት በኋላ አፕላይ ካላደረጋችሁት፣ ካልተገበራችሁት ወይ ካልፈጸማችሁት የሚሆነው ኢንፎርሜሽን ነው። ይሄ ደግሞ ኢንፎርሜሽን አይደለም፣ የጸጋ ቃል ነው። ከጎን ላለው ሰው የጸጋ ቃል ነው በለ። የአዋጅ ቃል ነው በለ። የአዋጅ ቃል ኢንፎርሜሽን አይደለም። የጸጋ ቃል ውስጡ ምን አለ? ጸጋ አለ፣ ኃይል አለ። የጸጋ ቃል ሲባል ለምሳሌ በቅዱሳን መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ አሳልፌ እሰጣችኋል። በሌላ አማርኛ ይችላል። ምን የምናገረው ቃል በቅዱሳን መካከል ምን እንድታገኙ? ርስት እንድታገኙ። በቅዱሳን መሃል ርስትን ሊሰጣችሁ ለሚችል ለጸጋው ቃል የጸጋው ቃል ርስት ላንተ ማስረከብ ይችል። ድሃ ከሆንክ ባለጠጋ ያረግሃል። ያልተማርክ ከሆንክ የተማርክ ያረግሃል። አላዋቂ ከሆንክ ጠቢብ ያረግሃል። ለምን? የጸጋው ቃል ውስጡ ምን አለ? ብቃት አለ። አንተን ወደ ሌላ ማንነት የመቀየር ብቃት አለው። ኢየሱስ ጌታ ነው። ስሙኝ ወገኖቼ፣ ንስር በባህሪው ምንድን ነው አለ? በአፍ ትእዛዝ ንስር ከፍ ከፍ ይላልን? ቤቱንስ በአርያም ላይ ያደርጋልን? ቤቱም ቤት ነው የሚያደርገው፣ በአርያም ነው፣ በከፍታ ጫፍ ላይ ነው ሁል ጊዜ ንስር የሚያስበው፣ ንስር የሚኖረው። መኖሪያህን በተራ ሌቭል ማድረግ የለብህም። ሐሳብህን በተራ ሰው ሌቭል ማድረግ የለብህም። በዚህ ዓመት ከፍታን እንደሚሰዋምነ ቤቴ፣ መኖሪያዬ፣ ስታንዳርዴ የት ነው ማለት አለብህ? አርያም ነው ማለት አለብህ። በአርያም አርያም ላይ ማለት በእግዚአብሔር ማደሪያ እኮ ነው፣ በሰማያት ማለት ነው። በሰማያት እንደሚኖር ሰው ነው ልብህን በእምነት መሙላት ያለብህ። ልብህ ሲያስብ ተራ ማንነትን ማሰብ የለበትም። ኢየሱስ ጌታ ነው። አንዳንድ ጊዜ ልባችን ላይ እንደሆነ ችግራችን ታውቃላችሁ። ምን ይላል መጽሐፍ ሲናገር? ሳኦል ሲመጣ ልቡ ዝቅተኛ እንደሆነ ሳሙኤል ትነግሳለህ ብሎ እየነገረው፣ ሳኦል ምን እያለ ነው የሚያስበው? ሳኦል የሚያስበው እኔ ከቢንያም ነገድ የሆንኩ አይደለም የሚለው፣ ከእስራኤል ነገዶች ታናሽ ዝቅ አድርጎ ነው የሚያየው። ልክ ግን
እባቱ ሲያርፍበት ሳኦልም ከሳሙኤል በተለየ ጊዜ ፊቱን ባዞረ ጊዜ ልቡ እንደሌላ ሰው ምን አለ ተለወጠ። ምን ሆነ የተለወጠው? ልቡ ነው የተለወጠው። እግዚአብሔር የንስር ልብ ነው አሁን የሚፈልገው። ስትለወጥ በንስር ካራክተር በንስር የህይወት ስርዓት ነው መለወጥ ያለበት። ለምን የመጣልህ ቃል ወደዚያ የህይወት ክብር ምን ሚል ሚለውጥ ነው። ኢየሱስ ጌታ ነው። ተመልከቱት ምን እንዳለ። በገደል ላይ ይኖራል፣ በገደሉም ግርግምና በጥጉ ያድራል። ምን ላይ ነው? በገደሉም ግርግምና በጥጉ ላይ ምን ይላል ያድራል። ማንም ሄዶ ንስርን በሆነ ጊዜ እንቁላሉን የሆነ ዛፍ ላይ አይደለም ቤቱን የሚሰራው። ንስር ገደል ግርግም ላይ ነው፣ በአለት ላይ ነው ቤቱን የሚሰራው። ኢየሱስ ጌታ ነው። በዚያ ሆኖ የሚነጥቀውን ይጎበኛል፣ አይኑም ከሩቅ ትመለከታለች። ሩቅ የማየት ባህሪ ዲቨሎፕ ማድረግ አለብን። ከጎን ላለው ሰው ለአንድ ዓመት የሚሆን እይታ ብቻ አይኖረ በለ፣ የስድስት ወር እይታ አይኖረ በለ፣ የዕለት እንጀራ እይታ አይኖረ በለ። በጣም ብዙ ሰው የዕለት እንጀራ ነው የሚያየው፣ የዕለት ክብር ነው የሚያየው፣ የዕለት ጸብ ነው የሚያየው። በአንድ ቀን የሚሆንን ነገር ነው በሕይወቱ ላይ ኤክስፔክት የሚያደርገው። የአንድ ቀን ዝና፣ የአንድ ቀን ድብድብ፣ የአንድ ቀን ደስታ፣ የአንድ ቀን ብልጽግና፣ የአንድ ቀን እንደሱ ሲሆን ሮንግ መንገድ ነው የምትጠቀመው። ሌባ ብቻ ነው በቀን ስኬት የሚያምነው። ከጎን ላለው ሰው ሌባ ብቻ ነው በቀን ስኬት የሚያምነው በለ። ለምን እንደሆነ ታውቃለህ በለ። ዘርቶ እስከ ማጨድ አይጠብቅም። ለምን እንደሆነ ገባ? ገበሬ ዘርቶ እስከ ማጨድ ይጠብቃል። ሌባ ግን የተወቃ በኩንታል እህል ለመስረቅ ተስፋ አድርጎ ይወጣል። አይደላ? ሌባ የቀን ደስታ ነው ያለው። ሌባ የቀን ሐሳብ ነው ያለው። ኤሳው ከያዕቆብ የሚለይበት አንድና ዋነኛ ካራክተሩ ምንድን ነው? ኤሳው አዳኝ ነው። ኤሳው ለአደን ነው የሚወጣው። ለአደን የሚወጣ ሰው ሁል ጊዜ የቀን ደስታ ነው ያለው፣ የቀን ክብር ነው ያለው፣ የቀን ስኬት። አንዳንድ ቀን ላይሳካለት ይችላል። የእኛ ሰፈር ሌቦች እኮ አውቶቢስ ተራ ማለት ነው ሲወጡ ሊሳሉም ይችላሉ። ሲወጡ ቤተ ክርስቲያን ተሳልመው ጸልየው መንገዳችንን አቅናለን ብለው ሚሰረቅ አገናኘን ብለው ማለት ነው። አያውቁትም እንዴት ይሁን እንደምን ይሁን ብቻ ባንክ ቤት በር ላይ ምናምን ቆመው ይጠብቃሉ። ስትወጣ ብር እንደዚህ ይዘ ከሆነ በቃ ያጇኩመሃል። አሬ ተሳካልን የሚሉት የሚሰርቁትን ሲያገኙ ነው። ሌባ ነው የቀን የሚያስበው። ንስር ሩቅ ነው የሚያየው። ሩቅ አንድ ሰው መጣና ስለ አንድ ፕሮጀክት አወራን። ፕሮጀክቱ መጀመሪያ ውጤታማ አይደለም፣ ግን አለ ፕሮጀክቱ ከሆኑ ዓመታት በኋላ ከሰባት ዓመት ከአስር ዓመት ከሀያ ዓመት በኋላ ፍሬያማ ይሆናል፣ የእኛ ይሆናል፣ ሰክሰስፉል ይሆናል። ሰው እንዲህ ሲያወራክ ምን ብለህ ነው የምታስበው? ሀያ ዓመት ይለኛለን መኖሬን በምን አውቃለሁ? የሚገርም ግን እዛው ድሃ እንደሆንኩ ሀያ ዓመት ትኖራለህ። በፕሮጀክቱ ላይ ጸንተ ብትሆን ግን በሀያኛው ዓመት ካምፓኒ ይኖራል፣ ትልቅ ውጤት ይኖራል። ብራዘር፣ ንስር በባህሪው ምን አድርጎ ያያል? አይኑ በሩቅ ምን ትላለች? ትመለከታለች። የማየት አቅም አለ። አይታችሁታል? ንስር ሌንስ አለው አይኑ ላይ። እኛ ቲቪ ላይ አይታችኋል? እንደ ሰው አይን እንደዚህ አይን ብቻ አይደለም።
ሽፋን አለው እሺ ብሎ ይመለሳል። እንደዚህ አይጨፈንም እንደኛ በኖርማል ያይክና እንትን ካልከው በሌንሱ ያያል እንዴ? ማረግ ያለበት እንደዚህ ነው። አንተም አንዳንድ ጉዳዮችን በስጋ ኖርማል ታይና ካልጣመ በስፒሪት አይነ በነስር አይነ ማለት ብለታየዋለ ስታዩ ይለየላል ታይሚንጉን ምናምን። ንስር በናሽናል ጂኦግራፊ ሲታይ ከሰማይ እየበረረ መጥቶ አሳው ሊተነፍስ ብቅ ሲል ይዞት ይሄዳል። በጋጣሚ አይደለም መጥቶ የሚይዘው እኮ ውሃ ውስጥ ያየዋል። አሳው ይውላጭ እታች ሆኖ ማለት ነው ለመተንፈስ ወደ ላይ ሲነሳ ንስሩ ላይ ሆኖ ታይሚንጉን ያየዋል ማለት እዛ ጋር ከሆነ ይላል አርጎ ፊዚክስ ቀምሮ ሚደርሰው በሶስት ሰከንድ ነው። እኔ መሄድ ያለብኝ በሶስት ሰከንድ ፍጥነት ነው። ሽው ብሎ ልክ ሲደርስ አሳው ብቅ ሲል እኩል ነው። ከዚህ በኋላ አደና ያመልጥህ። አደና ያመልጥህ። ምን አለ? ከከፍታ ላይ ሆኖ ከዚያም ሆኖ የሚነጥቀውን ምን ይላል? ይጎበኛል ይላል። ከከፍታው ላይ ሆኖ ያያል። ሁለት አይነት እይታ ነው ያለው ይባላል። በእይታ ውስጥ ፍሮግ ሳይት እና ኢግል ሳይት። ፍሮግ ሳይት የሚባለው እንቁራሪት ወደ ታች አታይም። እንደዚህ ነው አይኗ፣ ግልብጥ ነው፣ ወደ ላይ ነው የምታየው። የእንቁራሪት አይን ወደ ላይ ነው የሚያየው። ከስር ስለሆነች ሁል ጊዜ እንትኗን ለማየት እንደዚህ ነው፣ ግልብጥ ነው አይኗ። ኢግል ሳይት ደግሞ ከላይ ስለሆነ እንዲህ ነው። ከፍሮግ ወደ ኢግል በዚህ ዓመት ተሻገራል። ቀና ብለ የምታየው ነገር ሁሉን ከላይ ሆነ ታየዋል። ይጠብቀናል፣ ይጋርደናል ብለናል። ዛሬ ወደ ከፍታው ነው የምንሄደው። ዘዳግም 32 ዛሬ ከፍታ ነው የምንሄደው። ከጎን ላለው ሰው እንኳን ደስ አለ በለ። መጀመሪያ ዘጸአት 19 እናወጣ። በቀደም እየጠቀስኩላችሁን ጥቅስ ዘጸአት 19 ቁጥር 4 ዘጸአት 19 ቁጥር 4 በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ከጎን ላለው ሰው ንስሩ በለው ወደ እሱ ነው የሚወስድህ በለው፣ ወደ እሱ ባህሪ በለው፣ ወደ እሱ ስታንዳርድ፣ ወደ እሱ ረለም፣ ወደ እሱ ሌቭል ነው የሚወስድህ በለው። አንድ ነገር ማወቅ ያለባችሁ ምን ይላል ሲናገር በግብፃውያን ያደረግኩትን አለና፣ እግዚአብሔር ጠላቶቻችሁ ላይ ያደረግኩትን ታውቃላችሁ። እንደዚህ አስቡት እስኪ፣ የእስራኤል የበኩር ልጅ ነው፣ የግብፅ የበኩር ልጅ ሞቶ ምንም ነገር አንተ ላይ ባይሆን ምን ጥቅም አለ? ምንም። ጠላቶችህ 10 ታምራት ሆኖባቸው አስፈራርታቸው እዛው ቁጭ ብትል ምን ጥቅም አለ? ምንም። ውጤት አለ እግዚአብሔር በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። ወደ ማን የወሰዳቸው? ወደ እርሱን የወሰዳቸው። አሁንም ወገኖቼ እግዚአብሔር ወደ እርሱ ነው የሚወስዳችሁ። አንዳንድ ሰው ወደ እግዚአብሔር መሄድ ምንድን ነው ይላል። ወደ እግዚአብሔር መሄድ ወይንም ወደ እግዚአብሔር ወጣው ሄድኩ ሲል አንድ ሰው ምን እያለ ነው? ወደ እኔም አመጣኋችሁ። እቺን ነገር አስተውሉ። ጌታ ኢየሱስ ክርስቶስ ከምድር ከፍ ከፍ ባለ ጊዜ ወዴት ነው የሄደው? ወደ ሰማይ ነው የሄደው። ወደ እግዚአብሔር ነው የሄደው። ወደ እግዚአብሔር ሄደ ሲባል ደግሞ ሄደ ማለት ኖርማል ትራቭል ስለማድረግ አይደለም የሚወራው። ከአንድ ቦታ አንድ ቦታ ቀየረ አይደለም።
እግዚአብሔር ወደ እርሱ ወሰደው ይላል ዮሐንስ ራይ ምራፍ 12 ራይ 12 ራይ 12 ቁጥር 5 ላይ ይሁት አህዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ምን አለች ወለደች ልጇም ወደ እግዚአብሔርና ወደ ዙፋኑ ምን አለ ተነጠቀ ኢየሱስ ወደ እግዚአብሔር ሲሄድ መጽሐፍ የሚለው ቦታ ቀየረ ዘንዶው ሊገለው ሲል እግዚአብሔር ወደ ኔና ብሎ ወሰደው አይደለም ምንድነው ያለው አዛብን ሁሉ ምን በብረት በትር ምን ያለው ይገዛቸው ዘንድ ያለውን ሃሌሉያ እስኪ ንስሩ በሉኝ ወደ እርሱ ሲወስድ በእሱ ስታንዳርድ ያለ የህይወት ስርዓት እንድትለማመድ ነው በለ ምን እንድትለማመድ ፈልጎ ነው ንስር ወደ እርሱ ሚወስድ መጽሐፍ ሲናገር እግዚአብሔር ወደ ክርስቶስን ወደ እርሱ ሲወስደው ወሰደው አይደለም የተባለው አዳነው አይደለም የተባለው እግዚአብሔር ኢየሱስ መኖሪያ ሊሰጠው ሄዳ አይደለም የተባለው ምንድነው የመለኮት ሙላት ሁሉ በእርሱ እንዲሆን አሜን የመለኮት ሙላት ሁሉ በእርሱ እንዲሆን የእግዚአብሔር መጠሪያ በእርሱ እንዲሆን የእግዚአብሔር የሆነ ሁሉ የማን እንዲሆን የእርሱ እንዲሆን በአባቴ ቤት ብዙ መኖሪያ አለ ባይሆን ሄጄ ስፍራን አዘጋጅላችኋለሁ ይገባችኋል የሚለው ስፍራ ሳይሰጥ ርስት ሳይሰጥ ወደሱ መሄድ የለም መጽሐፍ ሲናገር ከግብጽ አወጣዋችሁና አለ ከግብጽ አወጣዋችሁና በንስር ክንፍ አዘልኳችሁና ወደኔ አመጣዋችሁ ራሱ ነው ንስሩ ግን በንስር ክንፍ አዝሎ ወደኔ አመጣዋችሁ ወደ ህይወት ስታንዳርድ እስኪ ንይ ዘዳግም 32 አሁን አሁን ዘዳግም 32ን ተመልከቱት ቁጥር 10 በምድረ በዳ በጥማት የነፋስም ጩኸት በሞላበት ውድማ አገኘው ከበበው ተጠነቀቀለት እንደ አይኑም ብሌን ጠበቀው ቁጥር 11 ንስር ጫጩቶቹን እንደሚያወጣ በእነርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው በክንፎቹም አዘላቸው ዘዳግምን ሙሴ ሲጽፈው ቅንያዊ አድርጎ ነው የጻፈው በቅኔ ነው የተናገረው ምንድን ነው ያለው ለአዳም ልጆች ርስት እየሰጠ እግዚአብሔር ለሁሉም እንደ ድንበሩ ሲያረግ ያዕቆብን ዘር ገመዱ ርስት አድርጎ እግዚአብሔር እስራኤልን በምድረ በዳ አገኘው ባዶ ምንም በሌለው ሁኔታ ውስጥ ከዛ እግዚአብሔር ከበበው ተጠነቀቀለት ጠበቀው በላባዎቹ ጋረደው ንስር ጫጩቱ እንደሚሸከም ተሸከማቸው አዘላቸው ምን አላቸው ወሰዳቸው anymore ምድረ በዳ መሆን አይችልም anymore በረሃ መሆን አይችልም anymore በጠላት መሃል መሆን አትችልም ኢየሱስ ጌታ ነው በዚህ አመት እግዚአብሔር በፍጹም ከጠላቶች ጋር አያኖርህ በኢየሱስ ስም እናገራለሁ አያኖርህ ነገር ግን ወደ ሌላ ስፍራ ይወስዳል ወዴት እግዚአብሔር ቁጥር 12 እግዚአብሔር ብቻውን መራው ከእርሱ ጋር ሌላ አምላክ አልነበረም እግዚአብሔር ብቻውን ምን አለው መራው ሌላ አምላክ አልነበረም የመጀመሪያ አቋም የህይወት ስርዓታችሁ ይቀየራል ከጎናችሁ ላለው ሰው የህይወት ስርዓት በዚህ አመት ይቀየራል በለ እንደ ሰው መኖር ታቆማለህ በለ
እንደ ሰው መኖር ታቆማላችሁ። እንደ ሰው ማሰብ፣ እንደ ሰው መንቀሳቀስ፣ እንደ ሰው የሚሆነውን የህይወት እንቅስቃሴ ታቆማላችሁ። ለምን? ወደ እርሱ ሲወስዳችሁ በሱ ረለም ነው የሚያኖራችሁ፣ በሱ ስርዓት ነው የሚያሮጋችሁ። እንዴት ነው በርሱ ረለም መኖር? ለምሳሌ እግዚአብሔር ብቻውን መራው ሲል ልክ ከግብጽ ወጥተው ስኮት ወደምትባለው ስፍራ ሲደርሱ መጽሐፍ ምን ይላል? በቀንና በሌሊት ይሄዱ ዘንድ ሌሊት በእሳት አምድ፣ ቀን በደመና መንገድን ያሳያቸው ዘንድ እግዚአብሔር በፊታቸው ምን አለ? ሄደ። ምን እንዳለ ሰማችሁት? ሄደ። እዚህ ጋ ምን ብሎታል? እዚህ ጋ እግዚአብሔር ብቻው ምን አለው? መራው። ከጎን ላለው ሰው የመለኮት አመራር ሲመጣብህ በለ፣ የመለኮት ጸጋና ኃይል ማየት ትጀምራለህ በለ። ማለት በለ ታምራት፣ ድንቅ ነገር ማየት ትጀምራለህ። የሕያውነት ምስክርነት በሕይወት ላይ ትለማመዳለ። እግዚአብሔር ብቻው መራው። መራው እንዴ? መራው ወዴት? መራው በምን? መራው በደመና መራው። ከዚያን ቀን ጀምሮ ሌሊት አልሆነባቸውም። ከዛን ቀን ጀምሮ የፀሐይ ትኩሳት አላቃጠላቸውም። ከዚያን ቀን ጀምሮ ጩኸት፣ የምድረ በዳ ጩኸት አልጮኸባቸውም። ከዚያን ቀን ጀምሮ እግራቸው አላበጠም፣ እባብና ጊንጥ አልነደፋቸውም። ከዚያን ቀን ጀምሮ እንጀራ አልተራቡም። አለት ውሃ ያወጣላቸው ነበረ፣ ከአለት ውሃ ይጠጡ ነበር። እኔ ዛሬ ነግራችኋለሁኝ እግዚአብሔር በንስር ስርዓት ከፍ አድርጎሃልና ወደ እርሱ ስቦሃልና በፍጹም በዚህ ዓመት በሰው ስርዓት አትመላለስ። በሰው ስርዓት አትመላለስ። በሰው ስርዓት ማንኛውም ትዕግስት የራሱ ፍሬ አለው። እኔ ግን ነግራለሁኝ በምትሄድበት መንገድ ላይ የእግዚአብሔር ውጤት ፍሬ ሆኖ ይሰጣሃል። ምን እንደሚል ስሙ። እግዚአብሔር ብቻው መራው፣ ከእርሱ ጋር ሌላ አምላክ አልነበረም። ቁጥር 13 በምድር ከፍታ ላይ አወጣው። ምስሩ ወዴት ነው ይዞት ሄደው? ወደ ራሴ ወሰድኩ ነው የሚለው እግዚአብሔር። ወደ እኔ አመጣው ነው የሚለው እግዚአብሔር። ተራ አምላክ አይደለም እግዚአብሔር። ተሸንፎ አያውቅም። ተሸናፊ አምላክ አይደለም እግዚአብሔር። ፈርቶ አያውቅም። ፍርሃት የለበትም። እስራኤልን እግዚአብሔር ሲመራው የመራው በመለኮታዊ ከፍታ ነው። ፍጥረት ሁሉ በሚደነቅበት ስርዓት ነው የመራው። አንደኛው ፍጥረት የሚደነቀው እንዳንተ ያለ ሕዝብ በምድር ላይ የለም አለ እግዚአብሔር። ለምን? አምላኩ ከእርሱ ጋር የሆነ አምላኩ ከአምላኩ ምን የሰማ ድምፅ የሰማ አምላኩ በየቀኑ በፊቱ ምን የሚል የሚሄድ። ያም ብቻ አይደለም፣ አምላኩ ባህር ከፍሎ ያሻገረው አምላኩ የሚዋጋለት። እንደ ሰው ነው የሚኖረው፣ እንደ ሰው ነው የሚወጣው፣ የሚገባው፣ የሚያስበው፣ አክትም ያደረገው። ተራራው ላይ ሲቆይ ግን እንደ እግዚአብሔር ስርዓት ነበር የነበረው። ትዝ ብሎ ታያውቅም ምሳ፣ ትዝ ብሎ ታያውቅም ውሃ መጠማት። ውሃ ጠማኝ ሙሴ ትዝ ብሎ ታውቅም ሰዓት ስንት ሰዓት ነው? አንድ ጊዜ አንድ እግዚአብሔር ሰው ሲመሰክሩ የሰማሁት እግዚአብሔር እየጸለዩ እያለ ደመና ክፍሉ ሲመጣ አዩ። ደመና የእግዚአብሔር ክብር ደመና፣ ልክ ደመናው ውስጥ እየገባው ክፍሉ ሙሉ በደመናው ሲሸፈን በጣም ደስ አለኝ አሉ። ከዛ ምንም ያየሁት ነገር የለም አሉ፣ ደመናው ነው በቃ ያለ።
ሃሌሉያ ብዬ ጸሎቴን ጨርሼ ስነሳል ሶታ 3 ቀን ሆኖኛል። ስንት ቀን? 3 ቀን ሆኖኛል አለ። ለካኔ እኔኮ ደመናው መጣ። አሜን ደመናው መጣ ሃሌሉያ መናም ብዬ በደመናው ኢንጆይ ያረኩ። ከዛ በቃ ጸሎቴን ልጨርስ ብዬ ሶታ ስንቀን 3 ቀን ደጅ ያለ ሰው ሲተኛ ሲነሳ ሲበላ ሲጠጣ 3 ቀን ማለት እዚ አንድ ደቂቃ አንዲት ልጅ ምን እንደሆነች ታውቃላችሁ? እንደዚህ ብዬ አለች ውጭ ሀገር ነው ያለችው እና እንደዚህ ብዬ ሰዓቱ ይታየኛል አለች። እቤቷ ዲጂታል ሰዓት አለ ሬዲዮም ነው ሰዓትም ነውና እያየው ታለች። ሽው ብዬ በመንፈስ ሄድኩ አለች። የሆነ ነገር አይቼ የሆነ ታሪክ ተፈጥሮ ሰማይ ላይ ድብልቅልቅ ያለ ነገር አይቼ አለች። ብዙ ነገር ነው ያየው ታለች። በጣም ቆየቻለሁ አለች። ስመለስ አንድ ደቂቃ ነው አለች። ምን አይደለም መሰላችሁ 3 ቀን ቆዩ ሲባል እዛ ሰዓት ይዘገያል ብለ እንዳታስብ። እዚ አንድ ደቂቃ ሲሆን እዛ ብዙ ስራ ሰርተህም ሊሆን ይችላል። ስራቱ ይቀየራል። ወደ እርሱ ሲወስዳችሁ ስራቱ ይቀየራል። ባለፈው አመት እጃችሁ ሚነካው ነገር ምናምን እንዴት ነበር የሚሰራው? በዚህ አመት ግን የምትነኩት ነገር እንደ እግዚአብሔር እጅ ያፈራል። አሜን። ወደ እርሱ ሲወስዳችሁ በሱ የህይወት ስራት ረለም ነው የሚያመጣችሁ። ባለፈው አመት ሰዎች ሲያዩዋችሁ እናንተን ነው የሚያዩት። በዚህ አመት ግን የፊታችሁ ክብር መቀየሩን ያያል። አሜን። ምክንያቱም የሚወስዳችሁ በሱ ግሎሪ መጠን ነው። ወደሱ ሙሴ እኮ ሲመለስ ቁርበቱ ያበራል። ለምን? የቆየው ላይት ውስጥ ነው። ስለ ውሃላ ሰበም ስለ ምግባላ ሰበም ስለ እስራኤል ልጆች አለ ስለ ሰዓት ያስብም አይመሽም አይነጋም ጊዜ የለው። ሲወርድ 40 ቀን ነው የነበረው ብራን ውስጥ ነውና ቆዳው ብራን ተለማምዶ ቆዳው ማለት ነው። ሲወጣ ሙሴ ሻይን ያረ ልክ እንደዚህ አምፖል ያበራል። ብራዘር ከዚህ አምፖልም ሊበልጥ ይችላል የሚያበራ። አንዳንድ ሰው ያበራል ሲባል ቫዝሊን ተቀብተ ብልጭልጭ እንደሚለው የሚመስለው ሰዋል አይደለም። እንደዚህ አምፖል ያበራል። ለምን ብለ መሰለክ? እስኪ ናና ይሄንን አምፖል ትክ ብለ ዝም ብለ እየው ታይዋለህ። አትችልም። ፊትክ ላይ ምን አርግልን አሉት? መጋረጃ አርግልን። አንደርስታንድ አርጋችሁት? የላይቱን መጠን ነው እኮ እንጂ ሚያምር ሽማግሌ ሆኖ ቢወርድ ኖሮ መጋረጃ አያስፈልገው። ወይኔ ሙሴ ታምራለ፣ ቆዳክ ጽድት ብሎ እቺ ዱቄቷን በደንብ ነው ያረካት። አረ ጽድት ብላል አይባለ መጽዳት አይደለም ያለው። ኢትስ ላይክ ላይት ከውስጡ ላይት ምን ይላል ይወጣል። ሻይነር ምን አሉት? መጋረጃ አድርግ። መጋረጃ ሸፍነው ፊትህን። ቆይታክ ነው በዚህ አመት። አንዳንዶቻችሁ እንዲህ አይነት ልምምድ ውስጥ ተገባላችሁ። እንዲህ አይነት ልምምድ ውስጥ ተገባላችሁ። ወደ ራሱ ነው የወሰዳችሁ። የንስር ክንፍ ነው። በዚህ አመት የንስር ባህሪ ነው። በዚህ አመት የንስር ግሬስ። እግዚአብሔር ራሱን በንስር ባስተዋወቀበት የመብረር አመት የንስሩ ካራክተር ነው የሚታየብ። በሌላ አማርኛ ንስሩ ወደሚኖርበት ሌቭል ነው ይዞክ የሚሄደው። መጽሐፍ ምን ይላል? በምድር ከፍታ ላይ አወጣቸው። ከዛስ የእርሻውን ፍሬ በላ። የአለቱ ድንጋይ የሚገኝ ማር፣ ከጭንጫውም ድንጋይ የሚገኝ ዘይት አጠባው። ሃሌሉያ። የእርሻውን ፍሬ እርሻው ምን ሆነ? ፍሬያማ ሆነ። ምን አለለት? አወጣ። የእርሻ ፍሬ በላ። ያን ብቻ አይደለም፣ ከአለት ድንጋይ ከድንጋይ ውስጥ የንስር መኖሪያ ነው። ኢየሱስ ጌታ ነው። ከጭንጫ ውስጥ ዘይት። በዚህ አመት በምድሪቱ ላይ
አንዳንድ ሪሶርሶች በፈቃደኝነት ራሳቸው ፍንድተው ይወጣሉ። አሜን። ኢንቨስተር በሌለበት ቦታ እንኳን የኢትዮጵያ ሪሶርስ ይፈነድ። አሜን። በጌታ በኢየሱስም ምድሪቱ መጥባት ትጀምራለች። አጠባው ማለት ምን ማለት ነው? ማጥባት ታውቃላችሁ? እናት ልጅን ምን ትለዋለች? ታጠባለች። ስታዩ ምግብ ያለ አይመስልም፣ ጡት ነው። ልጅ አፍ ውስጥ ሲገባ ግን ሌላ ምግብ አያስፈልገው፣ ሌላ ምግብ አያስፈልገው። ተጨማሪ ምግብ ለስድስት ወር ምን አይልም አያስፈልግ። በዚህ ዓመት ተጨማሪ አያስፈልግ። እግዚአብሔር ያጠባሃል። ከሉል ሪሶርስ ሪሶርስ ድሮ ማፀን ውስጥ ሆነክ እናት ምትበላውን በእንግዴ ልጅ አማካኝነት አረን በእትብት በኩል ተቀበላል። ሪሶርስ ማናት? እናት ናት። በራስ ምግብ አትበላም፣ በራስ አጠባም እንዲያትለም እናት ናት። ስትወጣ እትብት ይቆረጣል፣ የምግብ መገናኛክ ይቋረጣል። ነገር ግን ተስፋ አትቁረጥ። ሶርስክ አያቆምም። ሶርስክ ወደ ማጠባት ይቀየራል። አረ ኔቸር እኮ እንደሱ ነው የሚያረገ። እግዚአብሔር አምላክ በገዛ እግር እስክትቆም ድረስ ያጠባሃል። እኔ ነግራለሁ፣ ከህልውናው የተነሳ የማይመለከትክ ኢንቨስትመንት ለአንተ ተጠርተ ይሰጣል። ከህልውናው የተነሳ በፍጹም ኤክስፔክት የማይደረጉ ጉዳዮች፣ በአንተ ፕሮፌሽን የማይተረጎሙ ጉዳዮች፣ ነገር ግን ያንተ እድል ፈንታ ከዛ ውስጥ ይወጣልሃል። ድርሻ ይኖርሃል፣ ድርሻ ይኖርሃል። አይ ዲክሌር እግዚአብሔር በንስር ክንፍ ይበራል በምድርም ላይ ይፈርዳል። በንስር ክንፍ ይበራል በምድርም ላይ ይፈርዳል። እመኑኝ፣ በዚህ ዓመት በፍርድ የሚለዩአችሁ ብዙ ኬዞች ይገለጣሉ። አሜን። ዋይ ንስሩ ካለ ጀጅመንት ይመጣል። ጀጅመንት ካለ አመጸኛ አብሮ ምን አይደለም አይቀጥል። የክፉ ምልክት ካንተ ጋር አይኖርም። ፍርድ ባለበት አመጽ አይቀጥልም። ፍርድ በሌለበት ኮኖ አመጽ የሚከተለው አመጽ እየቀጠለ ሜሮ አንድ ነገር በፍርድ ሲሆን ይዘጋል። ፍርድ የነገር ፍጻሜ ነው። በዚህ አመት አንዳንድ ነገሮች ከህይወታችሁ ላይ ያቃታችሁ፣ በባህሪ ያቃታችሁ በፍርድ ይዘጋሉ። እንዴት ነው ሃንድል ማረገው ይያልክ ኮንፊውዝድ የሆንክበት ነገር አለ። እንዴት ነው ከዚህ ልምምድ ከዚህ ሐሳብ ከዚህ ወስራት? አንዳንዱ ደግሞ እንደ ርግማን ነው የሚከተልክ። ርግማን ነው ህይወትህ ውስጥ ያለው፣ እንደ ርግማን ይከተልሃል። ብታውቀውም ባታውቀውም ማለት ነው። ለምሳሌ እጮኛ ትይዛለህ ትለያያለህ፣ ዘመን ቆሞ አይጠብቅም፣ እየገፋ ነው። አንዲት እህት ምን አለች? አሁን እጮኛዋ ከሆነ ሰው ጋር በፍጹም አትፈልግም መሆን። በቃ ተለያይ ስላት አልለየም። ለምን? መያዝ መልቀቅ ሰለቸኝ አለች። ባልፈልገውም ከእሱ ጋር ኖራል። አንደርስታንድ ታደርጋላችሁ? እኔ ዛሬ እነግራችኋለሁ፣ በሕይወታችሁ የሚከተል ድግግሞሽ በፍርድ ይቆረጣል። በዚህ ዓመት በፍርድ ይቆረጣል። አሜን። ድግግሞሽ ህይወታችሁ ላይ የማያቋር ድግግም፣ የካራክተር ድግግም፣ የማይንድ ሴታፕ ድግግም፣ የኑሮ ድግግም፣ በተለይ አንዳንድ ጊዜ ዞሮ የሚመጣ በዓመት እንደሚመጣ ተስፋ የምታደርጉት ነገር አለ አይደል? ክፉም ይሁን መልካም ማለት ይመጣል፣ እባክህ ተመልሶ የምትሉት ህመምም ቢሆን አሁን ደህና ነኝ ብላችሁ ከዛ የሆነ ቦታ ላይ በዛን ዓመት ያመሃል፣ የሆንን ይሰማል፣ በሚቀጥለው ይመጣ ይሆን ትላለ። ከዚህ በኋላ ለዘላለም አታየውም።
ከዚህ በኋላ ለዘላለም አታየው። የእግዚአብሔር ፍርድ ይቆርጣዋል። እግዚአብሔር በንስር ክንፍ ወደ ምድር ወደ ዓለም ይመጣል። እግዚአብሔር ይፈርዳል። እግዚአብሔር በንስር ክንፍ በኪሩቤል ላይ ተቀምጦ ይበራል። ወደ ምድር ይመጣል። በፍርድ ነገሩን ይዘጋዋል። ሚቆረጡ ነገሮች ሚለዩ ነገሮች አሉ። ልዑል ከሰማይ ኪዳንን ያደርግላችኋል። እመኑኝ፣ በዚህ ዓመት በሕይወታችሁ ላይ የሚፈጸሙት መለኮታዊ ጣልቃ ገብነቶች ለሰዎች ምስክርነት ሆነው በአደባባይ ይነገራል። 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 ስንት ዓመት አመመ ሲባል 12 ዓመት ለ 13ኛው ዓመት ግን ከክርስቶስ ኃይል የተነሳ ካንተ ጋር አይቀጠለ። በፍርድ ይቆረጥልሃል። ስንት ዓመት ደሃ ነበር? አሁን እኔ ስንት ዓመት ነው ያገለገልኩ? 23 ዓመት ብዬ 24ኛው እንደ 23ኛው አይሆንም። አይሆንም። ካራክተሩ ተቀይሯል። ሌላ ስርዓት መጥቷል። ሌላ ረለም ተከፍቷል። ሌላ የህይወት መልክ መጥቷል። በጣም ብዙ ሰዎች እየደወሉ ትንቢት ይነግሩኛል ማለት ነው። ብዙዎቹ የሚነግሩኝ አንድ ነገር ነው። አዲስ ነገር ልትጀምር ስትዘጋጅ አየሁ። አዲስ ትምህርት ስታዘጋጅ ደብተር አየሁ። አዲስ የሆነ የቤተ ክርስቲያን ስርዓት ስትጀምር አየሁ። አዲስ አትክልት ስትተክል አየሁ። የሆነ ነገሩን ሁሉ በምንድን ነው አዲስ ይላል። ረለም ነው የተለወጠው። ሌቭል ነው የተለወጠው። የህይወት ስርዓት ነው የተለወጠው። ዋይ ኖ ሞር ምድራዊ አይደለንም። አሁን የመጣብን የህይወት ስርዓት ሰማያዊ ነው። መብረር ነው የምንሄድ። በባህር ውስጥ አይደለም የምንሄደው፣ በምድር ላይ አይደለም የምንሮጠው፣ በሰማይ ላይ እንበራለን። መጽሐፍ ሲናገር የንስር መንገድ በየት ነው? የንስር መንገድ ላይፍ ስታይል በሰማይ ነው። የንስር መንገድ በእኛ ላይ አይደለም፣ በዚህ ሀገር ላይ። በቅርብ ጊዜ ውስጥ ነገሮች እንትናቸው ይቀየራል። የነበረ አስተሳሰብ፣ አመለካከት ምናምን የሆነ ነገር ይቀየራል። ምን አለ? ታችኛው ወደ ላይ እንደሚገለበጥ እንዲሁ ተራራውን ከመሰረቱ ምን ይሉታል? ተራራ እኮ ነው ዛሬ ያየኸው ተራራ። ታችኛው ወደ ላይ ምን እንደሚል እንደሚገለበጥ ተራራው ከመሰረቱ ይገለበጣል። ከመሰረቱ ምን ይላል? ይገለበጣል። ሃሌሉያ። የሆነ ነገር ሲገለበጥ አየሁኝ። በዚህ ምድር ላይ የሆነ የሚገለበጥ ነገር አለ። ቴንክ ዩ ጂሰስ፣ ቴንክ ዩ ጂሰስ፣ ቴንክ ዩ ሎርድ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም ይህ ቃላችን በዚህ ዓመት በመለኮት ስርዓት ተዘርግቷል። ቀኖች ሁሉ እንደዚህ ቃል ይሆናሉ። አሜን። በጌታ በኢየሱስ በዚህ ዓመት በክብር የመብረር ሕይወት ባንተ፣ ይሄ ቃል ይህ የዓመቱ አዋጅ ቃል ባንተ ሕይወት ላይ አካል ይይዛል። በጌታ በኢየሱስ ስም መፈታት የሚናገረው የሚጠበቀው መሲህ ምን አለ? መጣ። መሲሁ ተገለጠ። ለታሰሩ ሁሉ ምን ይነገራቸዋል? እስረኛ የሆነ ሰው ሁሉ ዛሬ በጆሮ ይሄ ቃል ተፈጸመ።